በትግራይ ተወላጅ ዲያስፖራ ትግል ከፍተኛ አስተዋጽኦ እያደረጉ ካሉት መካከል አንዱ የሆኑት አቶ አባይ ግደኝ ከትግራይ ቴሌቪዥን ጋር ባደረጉት ቆይታ አሜሪካ በትግራይ የጄኖሳይድ ወንጀል ዋና ተዋናይ የሆኑትን የፋሽስት አብይ ቡድንና ሸሪኮቹ ተጠያቂ የሚያደርጉ S3199ና HR6600 ረቂቅ ህጎች የማጽደቅ ሂደት በአንዳንድ አካላት እንደተቋረጡ ቢወራም እውነታው ግን በተያዘላቸው እቅድ መሰረት እየሄዱ ነው ብሏል። ናይ ሕግ ፕሮሰስ ኮተትዩ ቶም ሰነተራት ውን ቶም ኮንግረስ ውን የህግ ሂደቱ ትንሽ ውስብስብ ነው። ሴናተሮቹና ኮንግረሱ አንድ ዳኛ ያቀረበላቸውን በፕሬዝደንቱ ሊያጸድቁ ትንሽ በስራ ተጠምደዋል። አሁንም ለትንሽ ጊዜ እረፍት ይወጣሉ። ስለዚህ ጊዜ ሊወስድ ይችላል። ነገር ግን ረቂቅ ህጎች በተያዘላቸው እቅድ መሰረት ነው እየሄዱ ያሉት። የተቀየረ ነገር የለም። በአንዳንድ አካላት ተቋርጧል ተራዝሟል የሚባለው ነጭ ውሸት ነው። ከዚህ በፊት የፋሽስት ቡድን ተላላኪ በሆነው የኢትዮጵያ ሰብአዊ መብት ኮሚሽን ከተባበሩት መንግስታት ጋር በመሆን በትግራይ የተፈጸመው ጄኖሳይድ ዙሪያ ይፋ ያደረጉት የተሳሳተ ጥናት ዓለም ብዙ ትምህርት እንደወሰደበትና ለትግራይም ተጨማሪ ድሎች እንዲመዘገቡ በር መክፈቱንም አቶ አባይ ግደኝ ያብራራሉ። ቅድም ይሉ ምስ ሂማን ራይት ና ኢትዮጵያ ና ዓለምን ተጣሚሮም ሰርሕዎ ጎደሎ ሪፖርት ከዚህ በፊት የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት በጣምራ የሰሩትን ምልኡነት የሌለው ሪፖርት ለዓለም ትምህርት ሆኖታል። ስለሆነም በተደረገው የዲፕሎማሲያዊ ጥረት ስህተቱ ተስተካክሏል። የትግራይ ህዝብ ረጅምና መራራ ትግል አካሂዶ የሚያገኘውን ድል በዓለም ደረጃ ወደ ሌላ ከፍታ የሚወስድ ተጨማሪ ድል ይመጣል። የትግራይ ህዝብ የውጭ ድጋፍን ሳይጠብቅ በክንዱ እያስመዘገባቸው ያሉትን ድሎች ተጠናክሮ መቀጠል አለባቸው ያሉት አቶ አባይ ግደኝ ጄኖሳይድ ፈጻሚዎች እየሄዱበት ያለውን ሴራ ከሽፎ የእጃቸውን እንዲያገኙና የአሜሪካ ውሳኔዎች ተግባራዊ እንዲሆኑ የድርሻቸው እንደሚወጡም ይገልጻሉ። ስናይ ህዝብ ትግራይ ናይ ውሽጥ ቃልሲ የትግራይ ህዝብ እያካሄደ ያለውን የውስጥ ትግል በተጠናከረ መልኩ ቀጥሎ ተጨማሪ ከፍታ ባሳየ ቁጥር አሁን በውጭ እየተሰሩ ያሉት ስራዎች ህያው መሆናቸው አይቀሬ ነው። አሁን በሂደት ላይ ያሉትን ረቂቅ ህጎች የፋሽስቱ ቡድን ሰራዊት፣ የአማራ ተስፋፊ ኃይልና የአምባገነኑ ኢሳያስ ሰራዊት በትግራይ ህዝብ ላይ ለፈጸሙት ጄኖሳይድ እንደየጥፋታቸው ቅጣታቸውን እንዲያገኙ የሚያደርጉ ህጎች ናቸው። እነዚህ ህጎች እንዳይጸድቁ በገንዘብና በተለያዩ መንገዶች ብዙ ስራ ሰርተዋል። መክፈል የሚገባቸውን ገንዘብ ከፍለዋል። የሚሰለፉም ተሰልፈዋል፣ ግን አልቻሉም። በእውር ድንብር አካሄድ ፋሽስትን ሲደግፉ የነበሩ የኢትዮጵያ ዲያስፖራዎች ተጋሩ ባካሄዱት ትግል የውሸት እቅዳቸው መክሸፉን በመግለጽ አሁንም የትግራይ ተወላጅ ዲያስፖራዎች ትግላቸውን አጠናክረው እንዲቀጥሉ አቶ አባይ ጥሪያቸውን አቅርበዋል። ስርዓት አብይን ተስፋፋሕቲ ሀይለታት አምሓራን ረቂቅ ህጎች ለፋሽስት አብይ ቡድንና ለተስፋፊው የአማራ ኃይል በጣም ነው የሚያስፈራቸው። በተለይ የአማራ ተስፋፊ ኃይሎች እዚህ ሀገር ላይ ከፍተኛ መሰረት ካላቸው ግሎባል አሊያንስ ከሚባል ኃይል ጀምሮ እስከ ኢትዮ አሜሪካ የሚባል ካውንስል አላቸው። በዚህ ላይ ረዥም ጊዜ የቆዩና ብዛት ያላቸው ናቸው። በእያንዳንዱ ሴናተርና ኮንግረስ ሲሳተፉ ነው የነበረው። ይህ ሁሉ ቀምተናቸዋል።